የአዲስ አበባ አስተዳደር ሰራተኛና ማህበራዊ ጉዳይ ለኛ አዲስም አይደለም፣ አቅማችን ነው፣ ባልደረባችን ነው። እንደሌላ ተቋም የምናየው ሳይሆን አብረን የምንሰራ ለፍለት የሚገናኝ ብዙ ፕሮጀክቶችን ብዙ ሀሳቦችን እየተለዋወጥን የዘለቅንና ወደፊትም የበለጠ አብረን የምንሰራ በመሆናችን ከእናንተ ስለእናንተ ስናስብ የሚሰማንን ደስታ ቢገልጽ ፍቀዱልኝ። ከዛ ባሻገር ደግሞ መቼም ወዳጅ ሲመጣ የተለየ የተሻለውን ነው የሚሰጠውና ለዚህ ፕሮጀክት መርጠን ያሰማራናቸው ባልደረቦቻችን እውነትም ለስራው ተገቢ መሆናቸውንና ለመሆናቸውን እናንተ ፈትሻችኋልና ለእነሱም ያለኝን አክብሮትና አድናቆት አንድ ጊዜ ነው
ፕሮጀክት በማስተባበር እና በመደገፍ ደግሞ ትልቅ ሚና የነበራቸው ዶክተር ብርሃኑ በየነን ብቻ ሳይሆን ዶክተር ብርሃኑ በላይነህንም ከልብ እናመሰግናለን። አብረን መስራታችን ይቀጥላል። እኛ በተለመደው ዘልማድ አይደለም ምርምር ማካሄድ የምንፈልገው። ጥያቄው ከእናንተም መጣ ከኛም ተነሳ፣ እየተነጋገርን ነው። ኢንዱስትሪው እየመገበው ነው። ለምን ንድፈ ሀሳባዊ እንዲሆን አንፈልግም። ሄደው የታለመለት ምግብ እንዲመታ የታየውን ችግር እንዲፈታ ስለምንፈልግ ነው ይሄን የምናደርገው። በዚህ ረገድ ስንጀምርም ሀሳቡን ስናነሳው በመመካከር ነው። እቅድም ስናወጣ ከእናንተ ጋር በመተባበር ነው። ከሌሎችም እንደዚሁ አጋሮቻችን ጋር በመመካከር ነው። ይቅር ሌላ ወደ መስክ ከመሰማራታችን በፊት መረጃ መሰብሰቢያችንን እናንተ ካላያችሁትና ይሁንታ ካልሰጣችሁት ስራ ላይ እንዲውል አናደርግም። ጥናቱን እንደ ዛሬው ደግሞ ምንድነው የምናደርገው? መረጃ ሰብስበን መተን ሪፖርቱን ከጻፍን በኋላ እስቲ በእናንተ አይን ምን ይመስላል? እውን ጥናቱ እናንተን የበላውን ቦታ አኳል ወይ? እናንተን ላስቸገራችሁ ነገር መፍትሄ ሰጥቷል ወይ? የት ጋር ክፍተት አለ የሚለውን ነገር በእናንተ ሀሳብና አስተያየት ማጎልበት ስላለብን እንደዚህ አይነት ወርክሾፕ እናዘጋጃለን። ይሄ ወርክሾፕ ጥሩ ግብአት እንደሆነም ተስፋ አደርጋለሁ። ጥናቱን አሁን ካለበት ወደ ተሻለ ከፍ ወዳለ ደረጃ እንደሚያሸጋግረው ሙሉ እምነቴ ነው። ቡድኑ ሳይታክት በጀመረው ጥንካሬና የባለሙያ ዲሲፕሊን አሁን የተገኙትን ግብአቶች አካቶ ደግሞ ሪፖርቱን የመጨረሻ መልክ እንደሚሰጠው ተስፋ አለኝ። ሪፖርቶች አንዳንድ ጊዜ እነዚህ ሰፊ ሆነው በሚቀርቡበት ጊዜ ለእናንተ አይነቱ ፖሊሲ አውጪ ለንባብ ቀላል ላይሆኑ ስለሚችሉ ገና ስታዩት ይህን መቼ ጨርሰዋለሁ ትላላችሁ። በተቻለ መጠን ደግሞ ለንባብ ምቹ እንዲሆን የጭንቅ ሀሳቡን እናወጣና ማጠቃለያ ዋና ዋና ነገሮቹን የያዘውን ማጠቃለያ ሁለተኛው ሰነድ አድርገን እናቀርባለን። ከዚያ በኋላ በዚህ ስራ በስምምነት በሚቀጥሉት ስራዎች ደግሞ በስምምነት እንቀጥላለን የሚል እምነት አለኝ። የነበራችሁ ጊዜ በጣም ጥሩ እንደሚሆን ተስፋ አለኝ። ችዬ ቢሆን አብሬያችሁ ብዘልቅ ጥሩ ነበረ። አለመቻሌ ነው አሁን ላይ እንድመጣ ያደረገኝ። አሁን በድጋሚ ሁላችሁንም ከልብ አመሰግናለሁ። አሁን ውይይቱ አንድ ቀን ይሄን ያክል ሰነድ ቫሊዴት ማድረግ አንድ ቀን በቂ ሆኖ አይደለም፣ ግን የግድ ስለሚለን እዚህ ቀሪ ጊዜያችን ደግሞ ዘና ብለን በአራት ግድግዳዎች መካከል ብቻ ሳይሆን ንፋስን እየተቀበልን ሻይ ቡና እያልን የምንጨዋወትበትና ቅድም ጊዜ ሳይበቃ ቀርቶ ያልተሰጡ አስተያየቶቻችሁን ለባለሙያዎቻችን መብታት የምትሰጡበት የበለጠ ኢንተራክት የምታደርጉበት ጊዜ እንዲሆን እመኛለሁ። አመሰግናለሁ።